የመገናኛ ብዙሃን ወቅታዊ ዘገባዎችን የምንዳስስበትና በዲጂታል ወያኔ ሚዲያ ብቻ የሚቀርብላችሁ የእናንተው ፕሮግራም የማለዳው። ጤና ይስጥልኝ። ይህ የማለዳው ፕሮግራማችን ነው። ለዛሬም እንደተለመደው የሀገር ውስጥና የውጭ ዜናዎችን ይዘን መጥተናል። በቅድሚያ ርዕሰ ወሬዎቹን ልንገራችሁ። በትግራይ የተከሰተውን ሰብአዊ ቀውስ ለመታደግ አሜሪካ ተጨማሪ 181 ሚሊዮን ዶላር መለገሷን የአውሮፓና የአሜሪካ ከፍተኛ ባለስልጣናት በትግራዩ ቀውስ አፈታት ዙሪያ ዛሬ ለመክክር እንደሚቀመጡ ስለመገለጹ ኢትዮጵያ ወንድም ካለቻት ሱዳን ጋር ጦር ለመማዘዝ እንቅስቃሴ መጀመሯ መሰማቱን ጆ ባይደን በአለም ላይ ያሉ አምባገነኖችን አሜሪካ ተታገሰም ስለማለታቸውና የስፖርት ዜናዎችን ጨምሮ ሌሎች መረጃዎች አሉን። ወደ እናንተ በዝርዝር እናቀርባቸዋለን። በትግራይ የተከሰተውን ሰብአዊ ቀውስ ለመታደግ ላስቸኳይ ጊዜ እርዳታ የሚውል 181 ሚሊዮን ዶላር አሜሪካ መለገሷን አስታወቀች። 350 ሺህ ተጋሩ ረሃብ ውስጥ በመሆናቸው አሰቃቂ ነገር እንደሚከሰትም ተፈርቷል። የዩኤስኤድ ዋና ዳይሬክተር ሳማንታ ፓወር እንዳስታወቁት በድርጅታቸው በኩል ለትግራይ ሕዝብ ያስቸኳይ ጊዜ ምግብ፣ የእርሻ ቁሳቁስ፣ ንጹህ ውሃ፣ መጠለያ፣ ጤናና መሰረታዊ አገልግሎት እንዲያገኝ ነው አሜሪካ እርዳታውን የለገሰችው። በትግራይ ያንዣበበውን የረሃብ አደጋ ለመመከት አሜሪካ ቁርጠኛ አቋም ይዛ እየተንቀሳቀሰች ነው ያሉት ዋና ዳይሬክተሯ፣ ከተመደበው በጀት ውስጥ 100 ሺህ ሜትሪክ ቶን ምግብ በመግዛት ለሁለት ወራት 3 ሚሊዮን ተጋሩን የመመገብ እቅድ ተነድፎ ወደ ስራ መገባቱንም ይፋ አድርገዋል። በወራሪዎቹ የኢትዮጵያና የኤርትራ አረመኔ ወታደሮች እንዲሁም በአማራ ሚሊሻዎች የእርሻ መሳሪያዎቻቸው ከጥቅም ውጭ የሆነባቸውና ሰብሎቻቸው ለወደመባቸው አርሶ አደሮች የእርሻ መሳሪያ፣ ምርጥ ዘር እና ማዳበሪያ በአስቸኳይ ለማቅረብ ስራው መጀመሩንም ዋና ዳይሬክተሩ አስታውቀዋል። በተጨማሪም በአስገድዶ መድፈር የተጎዱና በጦርነቱ ምክንያት ለስነ አእምሮ ችግር ለተዳረጉት ሴቶችና ህጻናት የምክር አገልግሎት እንዲሁም ከወላጆቻቸው የተጠፋፉትን ህጻናት ከቤተሰቦቻቸው ጋር የማገናኘት ፕሮግራም ተግባራዊ እንደሚደረግም ተናግረዋል። በትግራዩ ጦርነት የተነሳ ከ5.2 ሚሊዮን በላይ ህዝብ ለምግብ እጥረትና ለከፋ የረሃብ አደጋ ተጋልጧል። ስለዚህ ረጋሽ ድርጅቶችና መንግስታት ችግሩን ለማስወገድ ከአሜሪካ ጋር እንዲቆሙም ዋና ዳይሬክተሯ ጥሪ ቀርቦላቸዋል። ዋና ዳይሬክተሯ እንዳሉት በሰብአዊ እርዳታ እንቅስቃሴያቸው ላይ ምንም አይነት እንቅፋት ማየት ስለማይፈልጉ የኢትዮጵያ መንግስት የሚፈጥረውን ሁሉ መሰናክል በአስቸኳይ እንዲያቆም ይገደዳል። ሁሉም ወገኖች ጦርነቱን አቁመው ሁሉን አቀፍ ወደሆነው ድርድር እንዲገቡም ማሳሰቢያ ተሰጥቷል። እስካሁን ድረስ 9 የእርዳታ ሰራተኞች በኢትዮጵያና በኤርትራ ወታደሮች ተገለዋል ያለው መግለጫው፣ ተዋጊ ኃይሎች ለእርዳታ ሰራተኞች ሙሉ ጥበቃ ሊያደርጉ እንደሚገባም ዋና ዳይሬክተሯ ሳማንታ ፓወር አስገንዝበዋል። የዩኤስኤድ ዋና ዳይሬክተር በትዊተር ገጻቸው እንዳሰፈሩት ደግሞ ከሚመለከታቸው አካላት ጋር በርካታ ስብሰባዎች ማድረጋቸውንና የኢትዮጵያ መንግስት የእርዳታ በሮችን እንዲከፍትና ጦርነቱን እንዲያቆም ከፍተኛ ጫና ይደረግበታል ብለዋል። የትግራይ ጉዳይ ቀውስ ሳይሆን አውዳሚ እልቂት ነው ማለታቸውንም ሰምተናል። አሜሪካ በትግራይ የተከሰተውን ሰብአዊ ቀውስ ለመታደግ ያሁኑን ጨምሮ 487 ሚሊዮን ዶላር በመለገስ ቀዳሚውን ስፍራ ይዛለች። የዓለም አቀፉን ማህበረሰብ ጥረት በማመስገን ትላንት መግለጫ ወጣው የትግራይ ህጋዊ መንግስት የሰብአዊ እርዳታዎች ተደራሽ እንዲሆኑና ለእርዳታ ሰራተኞችም ከቁጥጥሩ ስር ባሉ አካባቢዎች ሙሉ ጥበቃ እንደሚያደርግ ቃል መግባቱን መዘገባችን ይታወሳል። በሌላ ዜና ሮይተርስ በለጋሽ ድርጅቶች የተጠና ሪፖርት መመልከቱንና ለምግብ እጥረት ከተጋለጡት 5.2 ሚሊዮን ዜጎች መካከል 350 ሺህ የሚሆኑ የትግራይ ተወላጆች የረሃብ አደጋ ውስጥ መሆናቸው ተረጋግጧል ይላል። 18 የሚሆኑት የተባበሩት መንግስታት ድርጅቶችና ሌሎች ለጋሽ ድርጅቶች ባደረጉት ጥናት የትግራዩን ጦርነት ተከትሎ የእርዳታ እህል ለማድረስ በኢትዮጵያና በኤርትራ ወታደሮች ክልከላ በመደረጉ በረሃብ ውስጥ ያሉት 350 ሺህ ዜጎች አፋጣኝ እርዳታ ካልተደረገላቸው በሺዎች ከመካከላቸው እንደ ቅጠል ሊረግፉ ይችላሉ ሲልም ሪፖርቱ ያስጠነቅቃል። ሪፖርቱ በቅርቡ ይፋ እንደሚደረግም ሮይተርስ ዘግቧል።
የአሜሪካና የአውሮፓ ከፍተኛ ባለስልጣናት በትግራይ አስቸኳይ የሰብአዊ ቀውስ ዙሪያ ዛሬ ለምክክር እንደሚቀመጡ ተገለጸ። ረሃብን መከላከል፣ ሰላማዊ ዜጎችን መጠበቅና ዓለም አቀፍ የሰብአዊነት ሕግን ማክበር ላይ ያተኮረ ውይይት ነው አሜሪካና አውሮፓ በቪዲዮ ኮንፈረንስ የሚያካሂዱት። ውይይቱ ያስፈለገበት ምክንያት ጦርነቱ ከተጀመረ ጀምሮ ባሉት 7 ወራት ከሁለት ሚሊዮን የሚበልጡ ዜጎች ከቤት ንብረታቸው በመፈናቀላቸውና ከአምስት ሚሊዮን የሚበልጡ ዜጎች ደግሞ ለከፋ ረሃብ በመጋለጣቸው መሆኑም ተጠቅሷል። የአውሮፓ ህብረት በድረገጹ እንዳሰፈረው ለትግራይ ሰብአዊ እርዳታ የተዘጉ በሮች እንዴት መከፈት እንዳለባቸው ባለስልጣናቱ የሚሰጡት ሀሳብ በተግባር የሚለወጥበት እንቅስቃሴ ይጀመራል። አሰቃቂ የሰብአዊ መብት ጥሰቶች፣ አስገድዶ መድፈርና ረሃብን እንደ ጦር መሳሪያ የመጠቀም ወንጀሎች በመፈጸማቸው ለዚሁ የሚመጥን ምላሽ እንደሚያስፈልግም እየተገለጸ ነው። የአውሮፓ ኮሚሽንና ዩኤስኤድ በጋራ በመሆን ችግሩን ለመቋቋም የሚያስችል ግብረ መልስ ለመስጠት ብሎም ዓለም አቀፍ ሕጎች እንዲከበሩና በሰላማዊ ዜጎች ላይ እየደረሰ ያለውን አሰቃቂ ግፍ ለማስቆም ተከታታይ ስራዎች ሊሰሩ መሆኑ ታውቋል። በውይይቱ በተባበሩት መንግስታት ድርጅት የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ፣ የአውሮፓ ኮሚሽን የግጭት አስተዳደር ኮሚሽነር ያኔት ሌናርቺች፣ የአውሮፓ ኮሚሽን ዓለም አቀፍ ትብብር ኮሚሽነር ዩታ ኦርፒላኒየን፣ የዩኤስኤድ ዋና ዳይሬክተር ሳማንታ ፓወር፣ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮችና እርዳታ አስተባባሪ ማርክ ላውኮክ፣ የኖርዌጂያን የስደተኞች ካውንስል ዋና ጸሐፊ ያን ኤንግላንድ፣ የተባበሩት መንግስታት ድርጅት ዋና ጸሐፊ በግጭቶች ወቅት የጾታዊ ጥቃት ልዩ ተወካይ ፕራሚላ ፓተን እና በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ጄፍሬ ፌልትማን እንደሚገኙም ለማወቅ ተችሏል። መድረኩ በእውቋ የሲኤንኤን ጋዜጠኛ ኒማ ኤልባግር እንደሚመራና ለአንድ ሰዓት ከ30 ደቂቃ በቀጥታ ለዓለም የሚሰራጭ መሆኑንም የአውሮፓ ህብረት አስታውቋል። ውይይቱ በአገር ቤት አቆጣጠር ከቀኑ 9 ሰዓት ተኩል እስከ 11 ሰዓት ነው በቀጥታ የሚተላለፈው። በውይይቱ የሚሳተፉት ከፍተኛ ባለስልጣናት የሚደርሱባቸው ድምዳሜዎች አሜሪካና የአውሮፓ ህብረት በቀጣይ የትግራይን ቀውስ ለማስቆም በጋራ የሚወስዱትን እርምጃ አመላካች በመሆኑም ከፍተኛ የመገናኛ ብዙሃን ሽፋን እንደሚያገኝ ከወዲሁ ተጠብቋል። በኢትዮጵያ ሊካሄድ የታሰበው ምርጫ ተከትሎ የጸጥታ ችግር ሊከሰት ስለሚችል አሜሪካውያን ወደ ኢትዮጵያ እንዳይጓዙ ማሳሰቢያ ተሰጠ። የአሜሪካ ውጭ ጉዳይ ሚኒስቴር ባወጣው መግለጫ በአገሪቱ የኮሮና ወረርሽኝ ተስፋፍቶ በመቀጠሉም ወደ ኢትዮጵያ ጉዞ ማድረግ የለባችሁም ሲልም አስጠንቅቋል። ምርጫውን ተከትሎ ከፍተኛ የጸጥታ ችግር ሊከሰት እንደሚችል ምልክቶች መታየት በመጀመራቸውም አገሪቱ ደረጃ 4 የተባለ አደገኛ ሁኔታ ላይ ትገኛለች ብሏል መግለጫው። በኢትዮጵያ የሚገኙ የውጭ ዜጎችም በተለይ በትግራይና በኤርትራ ድንበር አካባቢዎች፣ በኢትዮጵያና በሱዳን፣ በኢትዮጵያና በሶማሊያ ድንበር፣ በኬንያና በኢትዮጵያ እንዲሁም በትግራይና በአማራ ክልል አጎራባች ወረዳዎች ጉዞ ከማድረግ እንዲቆጠቡ፣ በአካባቢዎቹ ያሉትም በአስቸኳይ ስፍራውን ለቀው እንዲወጡ የአሜሪካ መንግስት አሳስቧል። በኢትዮጵያ ውስጥም በአፋርና በሶማሌ መካከል ባለው የጎሳ ግጭት በደቡብ ክልል፣ በኦሮሚያ፣ በምስራቅ፣ በምዕራብና በጉጂ ዞኖች እንዲሁም በቤኒሻንጉል ጉሙዝ ክልል ባሉት የእርስ በርስ ግጭቶችና አለመረጋጋት ምክንያት የጸጥታ ስጋት ቀጣናዎች በመሆናቸው ዜጎች ወደ እነዚህ ስፍራዎች እንዳይጓዙም ነው ያስጠነቀቀው። ኢትዮጵያ በታሪኳ ለመጀመሪያ ጊዜ ደረጃ 4 የተባለው ለጉዞ አደገኛ ከሚባሉት ሶሪያ፣ አፍጋኒስታን፣ ሊቢያና የመን ጋር መቀላቀሏ አገሪቱ ቀጣይ ዕጣ ፈንታዋ ምን ሊሆን እንደሚችል መገመት የማይከብድበት ሆኗል። አገሪቱ ከፍታ ዘመን ላይ ናት፣ አሜሪካ በእድገታችን ቀንታ ነው እና የመሳሰሉትን ባዶ ፉከራዎች በብልጽግና ጓዳ ከመነገር ባለፈ በተጨባጭ አገሪቱ የት እንዳለች መገንዘብ ካልተቻለ ውጤቱ የከፋ እንደሚሆንም የፖለቲካ ሳይንቲስቶች እየገለጹ ናቸው። የሀገር መፍረስ ማለት እንደ ፋሲካ ዶሮ መገነጣጠል ሳይሆን ከደም መፋሰሱ ባሻገር ህዝብን ከህዝብ የሚያስተሳስረው የጋራ ስነልቦናና ራዕይ ሲከስም መሆኑንም መረዳት እንደሚገባ የዘርፉ ባለሙያዎች እየመከሩ ናቸው። ኢትዮጵያ ወታደሮቿን ወደ ሱዳን ድንበር በብዛት ማስጠጋት መጀመሯን የሱዳን ጦር አዛዦች አስታወቁ። የጦር አዛዦቹን ጠቅሶ ሱዳን ትሪቢዩን እንደዘገበው ኢትዮጵያ ጦሯን ማስፈር የጀመረችው በአማራ ክልል በኩል ከሱዳን ጋራ በሚያዋስናት ጋራ ድሬፍ ግዛት ነው። የአማራ ሚሊሻዎች በድንበር አካባቢ ያሉ የሱዳን አርሶ አደሮችን በየጊዜው መተናኮሳቸውን ተከትሎ ነው ኢትዮጵያ ጦሯን በታያ፣ በኡምዳ ብሎ በዋድ
አላጉዝና ሐስካኒት እንዲሁም በካትራንድ የሰፈራ አካባቢዎች ተጨማሪ ጦር ማስጠጋት የጀመረችው ብሏል ዘገባው። የአማራ ሚሊሻዎችን የትንኮሳ ተግባር ከኋላ ሆኖ እየመራ ያለው የኢትዮጵያ ጦር ነው የሚሉት የሱዳን ወታደራዊ አዛዦች ጦሩ ሰሞኑን ሚሊሻዎቹን ሰብስቦ ትንኮሳውን እንዲቀጥሉ እንዳበረታታቸው መረጃው አለን ብሏል። ሚሊሻዎቹ ከትንኮሳ አልፈው መደበኛ ውጊያ የማድረግ እንቅስቃሴ ከጀመሩ ተገቢውን ምላሽ ለመስጠት ሱዳን መዘጋጀቷንም የጦር አዛዦቹ ነግረውኛል ነው ያለው ሱዳን ትሪቢዩን። በዚህ ጉዳይ ላይ የኢትዮጵያ መንግስት እስካሁን ያለው ነገር ባይኖርም ከሱዳን ጋር የመዋጋት ፍላጎት እንደሌለው በተደጋጋሚ ሲገልጽ መቆየቱ የሚታወስ ነው። ወደ ውጭ ዜናዎች ስናልፍ የአሜሪካው ፕሬዝዳንት ጆ ባይደን በዓለማችን ያሉትን አምባገነኖች አገራችን አትታገስም አሉ። በፕሬዝዳንትነት ዘመናቸው ለመጀመሪያ ጊዜ የአውሮፓ ጉዟቸውንም ጀምረዋል። የአሜሪካው ፕሬዝዳንት ጆ ባይደን ጉዟቸውን ከመጀመራቸው በፊት 1000 ለሚጠጉ የአገሪቱ ወታደሮች ባደረጉት ንግግር ሩሲያ ከጠባጫሪነቷ የማትቆጠብ ከሆነ ጠንካራና ትርጉም ያለው ቅጣት ይጠብቃታል ብለዋል። አገራቸው ኔቶን ለማጠናከር ያላትን ቁርጠኝነት የጠቆሙት ባይደን ከቡድን 7 አባል አገራትና ከኔቶ ጉባኤ በኋላ ቭላድሚር ፑቲንን አገኘዋለሁ፣ ምን ማወቅ እንዳለበት አሳውቀዋለሁ ሲሉ ከሰራዊቱ አባላት የሞቀ ጭብጨባ ተችሯቸዋል። የባይደን የአውሮፓ ጉብኝት ግብ አሜሪካ ከአጋሮቿ ጋር ያላትን ግንኙነት በማጠናከር ለፑቲንና ለቻይና አውሮፓና አሜሪካ ጥብቅ መሆናቸውን ግልጽ ማድረግ መሆኑንም ለሪፖርተሮች ተናግረዋል። አገራቸው በሚቀጥሉት 2 ዓመታት ውስጥ ለ100 አገራት በነጻ የሚሰጥ 500 ሚሊዮን የኮሮና ክትባት እንደምትሰጥም ባይደን ቃል ገብተዋል። የቡድን 7 አባል አገራት መሪዎች ከነገ ጀምሮ በእንግሊዝ ለ3 ቀናት ስብሰባቸውን የሚያደርጉ ሲሆን በመጪው ሰኞ ደግሞ ወደ ብራስልስ በማቅናት የኔቶ አባል አገራት ጉባኤውን የሚሳተፉት ጆ ባይደን ከፑቲን ጋራ ደግሞ በቀጣዩ ረቡዕ በጄኔቫ ፊት ለፊት ተገናኝተው ሊመክሩ ቀን ተቆርጧል። ለ8 ቀናት በአውሮፓ የሚቆዩት ባይደን ለዓለማችን አምባገነን መሪዎች አሜሪካ ትግስቱ የላትም፣ ዲሞክራሲያዊ ስርዓት ከሚመሰርቱት ጋር ግን ተባብራ ለመስራት ዝግጁ ናት ማለታቸውንም ሮይተርስ ዘግቧል። በቀጣዩ 1 ሳምንት ውስጥ በርካታ የዓለማችን መሪዎች በተለያዩ የአውሮፓ ከተሞች ጉባኤያቸውን ስለሚያደርጉ የትግራዩን ቀውስ የሚቃወሙና መሪዎቹ አፋጣኝ የትግበራ እርምጃ እንዲወስዱ የሚጠይቁ ሰልፎች መዘጋጀታቸውንም ለማወቅ ችለናል። በመጨረሻም ስፖርት። በ5000 ሜትር የሴቶች ውድድር ጉዳፍ ጸጋይ አንደኛ በመውጣት አሸንፋለች። ጉዳፍ ጸጋይ እንደ ሀገሯ ልጅ እንደ ለተሰንበት ግደይ ክብረ ወሰን ባትሰብርም 5000 ሜትሩን በአንደኝነት ለመጨረስ የፈጀባት 14 ደቂቃ ከ13 ሰከንድ ከ32 ማይክሮ ሰከንድ ብቻ ነው። ጉዳፍ ጸጋይ በኔዘርላንድስ ሄንግሎ በተካሄደው ውድድር አንደኛ በመውጣቷና ለቶኪዮ ኦሎምፒክ የሚያስፈልገውን ሚኒማ በብቃት በማሟላት ለውድድሩ ማለፏንም አረጋግጣለች። የዓለም የ5000 ሜትር ሩጫ ሪከርድ ባለቤት ለተሰንበት ግደይ ስትሆን ርቀቱን በ14 ደቂቃ ከ06 ሰከንድ ከ62 ማይክሮ ሰከንድ በመሮጥ በጥሩነሽ ዲባባ ለ11 ዓመታት ተይዞ የነበረውን ሪከርድ የሰበረችው ባለፈው ጥቅምት ወር ነው። የዲጂታል ወያኔ ሚዲያ በአትሌቶቻችን ድል ከፍተኛ ደስታ እንደተሰማው በመግለጽ ለዛሬ የያዝናቸውን ዜናዎች በዚሁ አበቃን። ሰላም። የማለዳወት የመገናኛ ብዙሃን ወቅታዊ ዘገባዎችን የምንዳስስበትና በዲጂታል ወያኔ ሚዲያ ብቻ የሚቀርብላችሁ የእናንተው ፕሮግራም ነው። የማለዳወት